ተመልካቾቼ እንደምን አላችሁ? እንዴት ዋላችሁ? አሁን በሌላ ቪዲዮ መጥቻለሁ። አሁን የማሳያችሁ ዱለት አሰራር ነው። በቀላሉ ዱለት አሰራር እዚህ ጋር ምን አለ? ጉበት፣ ኩላሊት፣ ልብ፣ እዚህ ጋር ቀይ ስጋ፣ የወርጅ ስጋ ማድረግ ትችላላችሁ። ቀይ ስጋ እኔ ትንሽ ስላለኝ ነው። እዚህ ጋር ምን አለ? ጨጓራ። እዚህ ጋር ምን አለ? ይሄ ጨጓራ ነው። ይሄ አንጀት ነው። ዱለት ደግሞ አንጀት ካልገባበት አይጣፍጥም፣ ታውቃላችሁ። እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ። እዚህ ጋር ሚጥሚጣ፣ ቅቤ፣ ኮረሪማ፣ ጨው። አሁን ወደ ከተፋው ሄዳለሁ። በቃ ተከታተሉ። መክተፍ ጀምሬያለሁ። ቀይ ስጋ ማለት ነው። ድቅቅ ማለት አለበት። ደግሞ እንትን ዱለት ሲሰራ ሁለት አይነት ነው ያለ። አንዱ ዝም ብሎ ሳይፈቀፈቅ ማለት ነው። አንዱ የፈላ ውስጥ እየከተታችሁ መላጥ ጨጓራውን ማለት ነው። ተመልካቾቼ እንደ ክትፎ መድቀቅ አለበት። እንደ ክትፎ ስጋ ማለት ነው ያላችሁ። ስለዚህ መድቀቅ አለበት። ለምን? ከጨጓራው እኩል እንዲሆን ጨጓራው ይደቃል። አሳያችኋለሁ ተመልካቾቼ። አሁን ስጋውን አቅቄ ከተፍ። አሁን ወደ ጉበት እሄዳለሁ። ጉበት ከትፋለሁ። አሁን ተከታተሉ ተመልካቾች። ጉበት መላጥ ነው። አሁን ኩላሊት ኩላሊቱን እንደዚህ ድቅቅ አድርጌ ከትፋለሁ። ይህች ነጯ ነገር ግን መውጣት አለባት ተመልካቾቼ። እንዲህ አድርጌ አወጣታለሁ። ለምን ጥሩ አይደለም። ወጣች። እንዲህ ተደርጋ ወጣች። ዋራ ስራ ሁለት አይነት ነው። አንዱ ውሃ ይጣዳል። ውሃ ሲፈላ እየተነከረ መላጥ ነው። አንዱ ደግሞ ዝም ብሎ ይሆናል። እና ተመልካቾቼ እንደዚህ ነው፣ ይህን ይመስላል። ይኸው ኩላሊቱን ከትፌ ያለው። አሁን ደግሞ ልብ ቀረኝ። ልቡን ከትፌ ያሳያቸዋል። እና ተከታተሉ። ያው እሱም እንደነዛ ድቅቅ ተደርጎ ነው የሚከተፍ። አይቀላቀልም፣ ሁሉም ለብቻ ለብቻ ነው ሲሰራ። ይኸው አሁን ይቀላቀላል ሲብላላ ማለት ነው። እንደገና ደግሞ ጥሬ መስራት ይቻላል። ጥሬ ዱለት፣ ቅቤ፣ ሚጥሚጣ፣ ኮረሪማ ተደርጎ ጥሬ ደግሞ ይዘጋጃል።
ሌላ ጊዜ አሳያችኋለሁ ጥሬው እንዴት እንደሚዘጋጅ። የጥሬው ደግሞ በጣም ይጣፍጣል እና አሳያችኋለሁ በሚቀጥለው። አሁን ይሄን አሳያችሁ ብዬ ነው። ይህ ይመስላል። አሁን ወደ ጨጓራው እሄዳለሁ። እንደገና ደግሞ አንጀቱን እንትንልና መጥቼ እከትፋለሁ፣ አሳያችኋለሁ። አጥደውና ማለት ነው ተመልካቾቼ። ይኸው በደንብ አድርጌ ነው ያጠብኩት። በሎሚ ሽታ ምናምን ነገር የለውም። ይኸውላችሁ በሎሚ ጥርት አድርጌ ነው ያጠብኩት። ሎሚ ትንሽ ጨው አድርጌ ጥርት አድርጌ ነው ያጠብኩት። ይኸው አሁን አንጀቱን ደግሞ ሳሳያችሁ አንጀት ውስጡ ያለውን እያወጣን ቆሻሻውን በደንብ አድርጌ ውሃ እየከተትኩ ነው ያጠብኩት። ጥራቱን ተመልከቱት። እንግዲህ እዚህ ላይ ይለያል ጥራቱ ማለት ነው። እና ምንም አይነት ሽታ ነገር የለውም። ስለዚህ አሁን ተከታተሉ። አገንፍዬ አገነፍላለሁ ጨጓራውን ማለት ነው። ቀጥዬ አንጀቱን አገነፍላለሁ። ተከታተሉ። አሁን አንጀቱን አገነፈልኩት። አሁን ድቅቅ አድርጌ ከትፋለሁ። ተከታተሉ። ድቅቅ ማለት አለበት፣ ይህም እንደ ጉበቱ ማለት ተመልካቾቼ። ጨጓራውን አድቅቄ ወደ ጨጓራው መጥቻለሁ። አድቅቄ እየከተፍኩ ነው። ተመልካቾቼ አሁን እየጨረስኩ ነው። ትንሽ ቀርቶኛል። ወደ መቁላላቱ ገባለሁ። ተከታተሉ። ይህን ይመስላል ተመልካቾቼ። አሁን ተመልሼ መጥቻለሁ። ዱለቱን እያቁላላሁ ነው። ተከታተሉ። ዘይት ቀጥሎ ቀይ ሽንኩርት እንደ ፍላጎታችሁ ቀይ ሽንኩርት ማብዛትም ትችላላችሁ፣ ማሳነስም ትችላላችሁ። እኔ አብዝቼዋለሁ። ካፌቼ ይህ ይመስላል። በሚቀጥለው ደግሞ ጥሬውን አሳያችኋለሁ ብያለሁ። የጥሬ ዱለት በጥሬ እንዴት እንደሚበላ ተሰርቶ አሳያችኋለሁ ብያለሁ። ይህን ተከታተሉ። ተመልካቾቼ ዘይቱን ያሳነስኩት ለምንድን ነው? ቅቤ ስለሚጨምር ነው። እና አሁን የተቁላልቶልኛል። ምን እጨምራለሁ? ነጭ ሽንኩርት። አሁን ተመልሼ መጥቻለሁ። ምን ጨምራለሁ? ጨጓራና አንጀት። እናንተ አንጀት ከሌላችሁ በጨጓራ በጉበቱ መጠቀም ትችላላችሁ። ግድ እንትን አይደለም፣ ግድ አንጀት ፈልጎ አይባልም። ለምን እኔ ስላለኝ የተጠቀምኩበት። ተመልከቱ። አሁን ትንሽ ቆይቼ ደግሞ ጨጓራ ይገባል። ትንሽ ልቆይና ከትንሽ ደቂቃ በኋላ ጨጓራ ይሄዳል። አሁን ተመልሼ መጥቻለሁ። ጨጓራ ጨምራለሁ።
ተመልካቾቼ ተመልሼ መጥቻለሁ። አሁን ስጋውን ላስገባ ነው። ይኸውላችሁ ስጋ አብሮ ከጨጓራው ጋር መታሸት አለበት። ቀዩ ስጋ ማለት ነው። አሁን ተመልሼ የመጣው ተመልካቾቼ ኩላሊት እና ልብ አስገባለሁ። ተከታተሉኝ። ሰርቼ የማሳያችሁ ነገር ካለ ጻፉልኝ ተመልካቾቼ። አሁን ጉበት ከፍታለሁ። ጉበቱን ከተኩኝ ትንሽ ሰዓት ጉበት እንትን ካለ ወዲህ ቅመማ ቅመም ይገባል። ከጨው ጀምሮ እስከ ሚጥሚጣ፣ እስከ ኮረሪማ፣ እንደ በርበሬ፣ ደረቅ ነጭ ሽንኩርት፣ የደረቀ ነጭ ሽንኩርት ተጠቀም ከትቻለሁ። የደረቀ ነጭ ሽንኩርት። አሁን ተመልካቾቼ ተመልሼ መጥቻለሁ። የደረቀ ነጭ ሽንኩርት ተናግር ላይ ልወርጥም እንትን ብያለሁ ከፍቻለሁ። ትንሽ ይበቃ። ቀጥዬ ኮረሪማ ትንሽ ስለሆነች መጨመር አለበት። ይህ ማለት ነው ደግሞ ትንሽ ነው፣ አልወቀጥኩም እስከዚህ። ጨው ተመልካቾቼ፣ ይህ ይበቃል። ሚጥሚጣው ጨው ስላለው በቂ ነው። አያስፈልግም፣ ሚጥሚጣው ብዙ ጨው አለው። ስለዚህ የሚበዛም አይመስለኝም። አሁን ሚጥሚጣና ቅቤ ይገባል ማለት ነው። እኔ ሚጥሚጣ ስለምወድ 2 ማንኪያ መጨመር፣ እናንተ ደግሞ እንደ ተመቻ እንደ ፍላጎታችሁ ማለት ነው። እኔ እንደዚህ ነው። ከለር ይሰጠዋል፣ ይጣፍጣል፣ ያጠፍጠዋል። አለመጨመርም ትችላላችሁ፣ መጨመርም ትችላላችሁ። እኛ ግን የምንወደው እንደዚህ ነው፣ እንደ ፍላጎታችሁ፣ እንደ ቤታችሁ አሰራር። ተመልሼ መጥቻለሁ። ቅቤ በደንብ ያስፈልገዋል። ቅቤ ግለታችንን እንዲያጠፍጠው ጣዕም የሚሰጠው የግለታችንን ቅቤ ቅቤያችን በደንብ አድርጎ ከተነጠረ ያጣፍጠዋል ግለቱን ማለት ነው። ይህም ትንሽ ይቆይና ቃሪያ የመጨረሻ ቃሪያ አላደቀኩትም፣ በቁመት ነው ያደረኩት። እንደዚህ
ቃሪያ ስላገባው በጣም አላቆየው። አሁን ከጋዙ ላይ አወጣዋለሁ። ቃሪያ ከጨመር ነው ዲ ማጥፋት ነው ማውጣት ነው ይላችሁ። ጨርሻለሁ። ተመልካቾቼ አሁን ዱለቴ አልቆ ይኸውላችሁ ይህን ይመስላል። በዳቦም በእንጀራም ቆጮ ከተገኘ በቆጮ መምላት ይቻላል። አሁን ቴስቱን ቀምሼ አሳያለሁ። ቴስት ላድርገው። እንደፈለጋችሁ በፈለጋችሁት መብላት ትችላላችሁ። ብትፈልጉ በእንጀራ፣ ብትፈልጉ በዳቦ፣ እንደ ፍላጎታችሁ። ራሴን በራሴ ያላደንቅ ቆንጆ ነው። እንዲያርጋችሁ ሰርታችሁ ብሉ። በጣም ይጣፍጣል። ቆንጆ ነው። እንዲሰርታችሁ ብሉ። ሰብስክራይብ አርጉ፣ ጻፉልኝ። በቃ አስተያየት ሁሉ ነገር ጻፉልኝ። ተመልካቾቼ አመሰግናለሁ። ከዚህ በፊት ሁሉ ነገር ኮሜንትም ምን የምታደርጉኝ ሰዎች ላይክ የምታደርጉልኝ በጣም አመሰግናለሁ። እሺ፣ በሚቀጥለው በሌላ ቪዲዮ ቋንጣ ፍርፍር የቋንጣ ፍርፍር አሳያችኋለሁ። ቋንጣውን ዘልዝዬ አድርቄያለሁ እና ፍርፍሩን ሰርቼ አሳያችኋለሁ። ባይ ቻው።